እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን ከቁጥር ሳያጎል አንዴ ተሰባስበን ማዶ ተባርኮ ቤቶች እንኳን አደረሳችሁ። ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ብለናል። ይህ የድሬዳዋ አስተዳደር ብዙሃን መገናኛ ድርጅት የድሬዳዋ ቴሌቪዥን ነው። የዛሬ ፋሲካን በድጋሚ እንኳን አደረሳችሁ ብያለሁ። ዛሬ አንድ ድምጻዊ ቤት ተገኝቻለሁ። ይህ ድምጻዊ አየነው ነጋሽ ይባላል። ዛሬ እሱ ቤተሰብ ጋር ሄደን ነው የፋሲካን በዓል የምናከብረው ማለት ነው። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ ብያለሁ። ድምጻዊ አየነው ነጋሽ ዛሬ በዓልን አብረን ነው እናከብረው። በጣም ደስተኛ ነን ስላገኘው በድጋሚ ደስ ብሎኛል። እኛም በጣም ደስተኛ ነን። በቤተሰቦቼ ስም እንኳን አደረሰ ብለናል። እንኳን አብረው አደረሰን። እንግዲህ ቤተሰቦችንም እንግዶችንም እንኳን አደረሳችሁ ብያለሁ። በዓል እንግዲህ ብዙ ጊዜ በሀገሬ ላይ አላከብርም። ባከብርም እንኳን ያው የኛ ስራ ማዝናናት ስለሆነ በሌላ ቦታ በስራ ላይ ሆነን ነው የምናሳልፈው እና ከቤተሰብ ጋር ካለፈ በኋላ ዋዜማውን ነው የምንገናኘው እና ወይ በብዙ ጊዜ ግን ካለፈ በኋላ ነው። ይሄኛው ግን ቤቴ ድረስ መጥታችሁ በዓልን ስላከበርኩኝ ጊዜውም ፈቅዶ ደግሞ እንዲሁ ከቤተሰቦቼ ጋር ከባለቤቴ ጋር ከወዳጅ ከወንድሞቼ ጋር እንዳከብር ቤቴ ስለመጣችሁ ደግሜ አሁንም አመሰግናለሁ። እንግዲህ ስለ በዓል ስናስብ ብዙ ወደ ልጅነት እንመለሳለን። ለምሳሌ ችቦ ምናምን ሸጠ ታውቃለህ እንዴ? አዎ በደንብ ሸጫለሁ። የጨፈቃውንም ውይ የጨፈቃውን እንኳን ከሰው ላይ እየደበስኩ ነው። የቦግልሙን ነው እኔ የማመጣው። ቦግልሙች ያለች አሁን እንዳውም ጠፋች እሷ። ነገር ግን ትመጣለች በአንድ ወቅት። እሷን በጣም አመጣ ነው። ጓሮም አለ አይደል? ትበልጥ እናቴ እና በደንብ ሰራ ነበር። እሸጣለሁኝ ጨፈቃውን ግን የጨፈቃው ያለ የኛ ስለማይሸጥ የጨፈቃውን ከጎኔ ሊሸጥ ካለው ጋር እየቀላቀልኩ ነው። ዞር ሲል ልም እያደረኩ ቼቼ ሙሪ እየተጫወቱ እንደዛ እና ቅድም ከቤተሰብ ውጭ ነው ማከብረው ብላል። ከቤተሰብ ውጭ ስታከብር ትንሽ ቅር ይላል። የሆነ የሚሰማ ስሜት አለ። ይሰማል። የሚሰማ ስሜት አለ። እኔ እናትና አባት ባልና ሚስቶች ልጆቻቸውን ይዘው ሲደሰቱ ሲዝናኑ ስታይ፣ በዓልን ሲያከብሩ ሃይማኖታዊ መንፈሳዊ ይዘት ያለውን በዓል ትልቁን በዓል ሲያከብሩ አንተ ከቤተሰብ ተለይተ ከእናት ከሚስት ከወንድሞች ተለይተ ሌላ ቦታ ስታከብር የሚሰማ ስሜት ልዩ ነው። ስለዚህ እኔ ደስታን እፈጥራለሁ እንጂ ብዙ ጊዜ ደስታ አይሰማኝም። ግን ደስታን በመፍጠር ሰዎች በመደሰታቸውም ቤተሰቦች ይደሰታሉ ብዬ ስለማስብ ብዙም አይከፋኝ። የበዓል ጊዜ ያው ታውቃለህ፣ ሞቅታው አለ ምናምን አለ። ባለፈው ትደግ እያጫወተች ነበር፣ 10 ብር ሸልማት አለ ብሎ ኦርጋን ላይ እየጣላት እስኪ ምን ይገጥማል በዓል ላይ? እኔ እንኳን ሸልማት በብዛት ኪሴ ውስጥ ነው የሚከት፣ ባዶ እጁንም ቢሆን ከቶ ይወጣል እንጂ አንዴ ከመጣ ሊሄድ አይችልም። ሊሄድ ስለማይችል በትርባም ስለማይለቀቅ ይፈራዋሉ። ሰዓት የሆነ ቃል መልካም አዩ፣ ስለ ስራዎች እስቲ አጠር አድርገህ ንገረን። ሙሉ አልበም የመስራት ሀሳብ እንዳለ ነግረኛል። ነጠላ ዜማዎችንም አዲስ ለቀሃል። እስቲ ስለ እነሱ እናውራ። ሙሉ ስራ እንግዲህ ሁለት አልበም ነው የለቀቁት። ያው ስራዎችን ወደ በኋላ እንሰማችኋለን። አንደኛው እዛው አዲስ አበባ ከታዋቂ አንጋፋ አርቲስቶች ጋር የሰራሁት ነው አልበም፣ ሙሉ አልበም። እንደዚሁም ሁለት ነጠላ ዜማዎች አሁንም ለፋሲካ የሚለቀቅ
ቆንጆ ስራ ነበር። ያ ሁኔታው ስላልፈቀደ እንግዲህ ያው ድሬዳዋ ወዳጅ አለ እንጂ አጋዥ የለም። የጥበብ መፍለቂያ እንጂ ጥበብን አይረዷትም። ስለዚህ በጣም የተበከውት የጓጓውለት የተለፋበት ትልቅ ስራ በዚህ በጥፍ ምክንያት ሳልሰራው ቆይቷል። ከፋይናንስ ጋር ስራው ማለት ዋናው ማስተሩ አልቋል። ለቪዲዮ ክሊፕ ቀረጻ ግን ያስፈልጋልና ያ ነገር በጥራት ምክንያት ያው ሳይወጣ አውዲዮን ደግሞ አለቀውም። ግን በእናንተ ሚዲያ አውዲዮን ቢለቀቅ ደስ ይለኛል። ይሄንን መዬ የፍቅርሽን ውለታ መች ሊመልሱት ቢከፍሉት ቀን ማታ እንኳንስ ጉርሻሹ ፈኘሽ ያጠግብ የለም ወይ አገሬ እምዬ ስምሽ ያጠግብ የለም ወይ አገሬ ኢትዮጵያ ስምሽ አረንጓዴ ቢጫ ቀዩ ቀለሜ ስንቱን ያየሁብሽ አለሜ እያለ ይሄዳል፣ ይቀጥላል። እንግዲህ ሙዚቃ የጀመርክበትን ጊዜ ታስታውሷለህ? እሱን አጠር አድርገህ ትነግረኝና ምን አይነት ሙዚቃ እንደዘፈንክ ደግሞ አሁን ትነግረኝ ታሰማኛለህ ማለት ነው። እሺ፣ እንግዲህ ሙዚቃ 1994 ማለቂያ 1995 መግቢያ ላይ ነው የጀመርኩት። ቤሰምሪያ ነው። ከዛ ቤሰምሪያ ብዙ ሳልቆይ ግን ወደ እልፍ ሆቴል ነው የመጣሁት። የቀድሞ ባንጋሎ የኮተኒ ተጫዋች የነበሩ በክለብ ደረጃ ተጫዋች አለሁ ከነ ታምራት ደስታ ጋር ማለት ነው። ከነ ደረጀ ዱባለ ጋር ተጫዋች አለሁ እና መጀመሪያ ስጫወት የነበረው እንግዲህ የተሸመ አሰግድን እና የአለማ ይሸጤ ነው። የኩባያ ወተትም ግን ከዛ የተሸመ አሰግድ አልመጣም ቀረውኝ። እሱን ነው የአለማ ይሸጤ። ያው ብዙ መድረክ ላይ ዛሬም አዲስ ነው። በዚህ አጋጣሚ አባቴም ነው ወዳጅም ነው ነፍሱን ይማረው አለማ ይሸጤ። መነሻዬም መድረሻዬም እሱ ነው። ስቲል ነው በርካታ ስራዎችን የእሱን ነው የምጫወተው። የእሱን ጎሳ እና የተጫወቱት ሙዚቃ በሰው ልጆች ብዕር ታሪክሽ ተጽፏል፣ እንደ ልብሽ ሆኜ ችግርሽ በእኔ አልፏል የሚለው ነው። አብረን እንድብንዘፍነው ደስ ይለኛል። በሰው ልጆች ብዕር ታሪክሽ ተጽፏል፣ እንደ ልብሽ ሆኜ ችግርሽ በእኔ አልፏል፣ ችግርሽ በእኔ አልፏል። በሐሜት ቢለዋ ዘልዝሎ የበላኝ ባንቺው ምክንያት ነው ስንቱ የተጣላኝ። እሳት ነዶ ነዶ ሲበቃው ይጠፋል፣ ችግርም ስቃይ ከታገዙት ያልፋል፣ ከታገዙት ያልፋል። ላላ እሱ ብሬት ያለ ወደ በኋላ ላይ በሙዚቃ እናደርገዋል። እንትኗን አልችላት የምትለውን ነገር አልችላትም። በዚህ ነው የጀመርከው? ትልቅ ድምፅ የሚወጣበት ነው አለ። እውነት ትልቅ ድምፅ፣ በዛ ላይ መልእክቱም ትልቅ የሆነ ትልቅ ሰው የዘፈነው። ስለ እሱ ማውራት አቅም የለኝም እኔ። ስለ ሙዚቃው ግን የአቅሜን በጣም ትልቅ ሙዚቃ ነው። በትልቅ ሰው የተዘፈነ ሙዚቃ ነው። ለሀገር ነው፣ ለእናት ነው፣ ለሚስት ነው። ትንታኔው ብዙ ነው። ስለዚህ በትልቅ ሙዚቃ ነው የጀመርኩት፣ በትልቅ ሙዚቀኞች ነው የጀመርኩት። የምዘፍናቸውም ትላልቅ ዘፈኖችን ነው ማለት ነው። አሁን ቆንጆ ስራ እየሰራህ እንደሆነ ይታወቃል፣ ስራዎችንም እያወጣህ ነው። ምን ላይ ደርሰሃል? እስቲ ስንት ነጠላ ዜማዎች ሰርተሃል? አልበምስ? እንግዲህ ነጠላ ዜማዎቹ ከዚህ በፊትም አውርቼዋለሁ። በኢትዮጵያ ለመጀመሪያ ጊዜ ሶስት ክሊፖችን አንጋፋና ወጣት አርቲስቶችን አምጥቼ በርካታ ሚዲያዎች በተገኙበት በራስ ላይ ማስመረቄ ይታወሳል። የዛሬ 2 ዓመት ሶስት ክሊፕ ቪዲዮ ክሊፕ ብዙ ወጪ የወጣባቸው ነች። ከዛ በኋላ እንግዲህ የህዳሴው አለ አባይ፣ አሁን በቅርብ ደግሞ ስለ ሀገራችን ስላለችበት ሁኔታ ሰላም ለሀገራችን የሚል አለ። እንደዚሁም ደግሞ አረቦችና ሶማሌዎች ሰሩልኝ አልበም አለ፣ አንድ ሙሉ አልበም። አዲስ አበባ ላይ ደግሞ አንጋፋና ወጣት አርቲስቶች ሰሩልኝ
ሙሉ አልበም አለ። እሱ እንዲያውም በዚህ ወቅት ላይ ይለቀቃል ብዬ ነበረ። ፕሮዲስ ያደረገኝ እንግዲህ ዶክተሬ ነው። ዶክተሬ ደግሞ ከአበጋዝ ጋር በመነጋገር ፕሮዲስ ማስተሪንግ ለማድረግ ያው የፈለገ በነጻ ቢሰሩል፣ ዞሮ ዞሮ ያው መኒ ኢን ዘ ፓወር ፓወር ኢን ዘ መኒ ነው። ገንዘብ ያስፈልጋል ሺ ጊዜ በፕሮሞት ቢያደርጉ ማለት ነው። ያን ነገር ደግሞ ያው የእኛ ነገር ይታወቃል። ሶስት አመት ሙሉ እንቅስቃሴያችን የደከመ ነው። ከዛ ፊት ሀገራችን ረብሻ ነበረች፣ መንገድ በመዘጋት በመወራወር። ከዛ ኮሮና መጣ። አሁንም ያለችው እንደዛው ነው። ትንሽ ተሰር መስራት ጀመርን ስንል ይሄ ነገር ይከሰታል። በአጭሩ ግን አዲስ አበባም ጠቅልዬ ልገባ በወሰንኩበት ሰዓት ላይ ነው። ቦሌና መስቀል ፍላወር ነው እየሰራው የነበረው ሁለት ቤቶች መሳፍንት ጋር። በዚህ አጋጣሚ ወዳጆቼ እነ ማዲንጎና ጌትሽማሞ ናቸው የወሰዱኝ ፐርሰናል፣ እሱም ያቀኛል። እዛ በጀመርኩ ሰዓት ነው እንደገና የሀገራችን ሁኔታ ወደ ሀገር የመለሰኝ። ጾምም ስለገባም ነው ሊገባም ስላለ ነው። ሁለተኛ ነገር ሀገሬ ላይ ሰርቼ አልበሜን ማወጣበት ወቅት ነበር። ያ ነገር እንግዲህ አሁንም በእጥረት ምክንያት ትልቁ ወጪ ከ400 ሺህ ከ500 ሺህ በላይ ብር ወጥቶበት፣ ትንሿን ደግሞ 150 ሺህ ብር ያልሞላች ማስተሪንግ ለማስተካከል ታጣለህ፣ እጅ ያጥራል። ስለዚህ እንደነገርኩ ነው ድሬዳዋ ሁሉም ባለስልጣኑም ባለሀብቱም ህዝቡ ስለ ህዝቡ ልክ የሌለው ወዳጅ ጥግ ወሰን የሌለው ፍቅር ያለው ነው። እንደዛው እንደ ፍቅራቸው ሁሉም እንደነገርኩ ባለስልጣኑም ሁሉም ወዳጅ ነው። ወዳጅነታቸው ደግሞ በማገዝ በመደገፍ ቢሆን እንደ ጥበብ አገርነቷ ድሬዳዋም ትከብራለች፣ ልጆቿም ይከብራሉ። ከስር ያለውንም ደግሞ ያው እየከበርን እንሄዳለን ማለት ነው። በሀገራችን በእንደ ድሬዳዋም እንደ ሀገር አቀፍም እንደ ኢትዮጵያም ትልቅ ተብላ ትጠራለች ማለት ነው። እስኪ ስለ አይዶል እናውራ። ደጋግመ ተወዳድረ ነበረ። ከስንተኛ ጊዜ በኋላ ነው ያሸነፍከው? ሁለቴ ነው የተወዳደርኩትኝ። ያኛውን ያው እንትኑን ማውራት አልፈልግም። ቪዲዮን ሰጥቻችሁ እናንተ ብትተነትኑት ይሻላል። ግን ሁሌም አሸናፊ ነኝ። በዚህ ምንም ውድድር ስለምንም አይደለም። በሙዚቃ በምንም ነገር ላይ ሽንፈትን አስቤው አላውቅም። እና ሁለት በአመቱ ግን 13 ከወደኩ በኋላ በአመቱ ተመልሼ ተወዳደርኩኝ። እዛ ላይ ያው የሶስተኛ ደረጃን አሸናፊ ሆኜ መጥቻለሁ። ከዛ በኋላም የኦሞጃ የሚባል ፕሮግራም በሰዋልኛ የአፍሪካ አንድነት የሚባል ነው እሱ፣ ኤስት አፍሪካ እና ኢትዮጵያን ጨምሮ ነው። እዛም ላይ እንግዲህ እንደ ውድድር ከተባለ ከ107 አፍሪካ ሀገሮች እና ኖርዌይ፣ ሆላንድ፣ ጀርመን ናቸው በበላይነት ኢንተርናሽናል የሙዚቃ እንትን ናቸው። እሱ በተለያየ ከኢትዮጵያ ሚዲያዎች ውጪ በቢቢሲ፣ አልጀዚራ ፕሬስ የተላለፈ ፕሮግራም ነው። እዛ ላይም እንግዲህ በሰዋልኛ ቹኬሬ ቻጊ ጎርናና ፓወር ያለው ድምፅ፣ በምዕራቦች በእንግሊዝኛ የጎልድ ሲንገር ማን የጉድ ቮይስ ማን እየተባለ ኢትዮጵያን አስጠርቻለሁ። የመቀሌ አስተዳደር በዚህ አጋጣሚ ሰላሙን ያብዛልን እግዚአብሔር እንደው በትንሳኤው ሰላም አውርዶ ደግመን እንድንሰራ ወደዛም እንድንሰራ እነሱም እንድንሰሩ ያድርገን። እዛ ነው መዝጊያው ፕሮግራም የተደረገው። 23 ወር ከሶስት ቀን የቆየ ነው። እሱንም እንግዲህ አሸናፊ ሆኜ አገሬንም በዓለም ደረጃ አስጠርቻለሁ ማለት እችላለሁ። በድጋሚ ለክርስትና እምነት ተከታዮች እንኳን ለበዓለ ትንሣኤ በሰላም አደረሳችሁ ብለናል። ይህ የድሬዳዋ አስተዳደር ብዙኃን መገናኛ ድርጅት የድሬዳዋ ቴሌቪዥን ልዩ የበዓል ፕሮግራም ነው። የበዓል ፕሮግራማችንን ከድምፃዊ አየነው ነጋሽ ቤት ተገኝተን እያከበርን ነው የምንገኘው። አየነውን ስለ ስራዎቹ፣ ስለ ህይወቱ እየጠየቅ ነው፣ እየተጫወትን ነው፣ ዘና እያልን ነው። እናንተም አብራችሁ እንደምትቆዩ ተስፋ እናደርጋለን። በድጋሚ መልካም በዓል እንዲሆንላችሁ እመኛለሁ። አየነው ነጋሽ ባለቤት ነሽ፣ ማን ልበል? አዲስ አለማየሁ እባላለሁ። ስራ ላይ ይሆናል ብዙ ጊዜ፣ ለፋሲካም ስራ ላይ ይሆናል፣ ምሽት ላይም ይሰራል። እስቲ ምን እንደሚሰማሽ አንዳንዴ ሴቶች እንደ ይህን ነገር ትቃወሙታላችሁ፣ እስቲ ስለዛ እናርግ እናውራ። እስቲ ስራውን በጣም ነው የምወድለት እና እንደዚህ አይነት ነገር ምንም አላስብም። በቃ ሄዶ ሰርቶ ሲመጣ ሰዓትን ታውቀዋለህ፣ በሰዓቱ ትጠብቃለህ። ያቺ ሰዓት ካለፈ ትጠብቃ ቁጭ ብዬ ጠብቀዋለሁ። እሱ ድምፃዊ ነው እንዳልኩሽ፣ ደግሞ የተለያዩ ስራዎችን እየሰራ ከተማ ውስጥም ሊሆን ይችላል፣ ከከተማ ውጭ ሊሆንም ይችላል። እንደዚህ ያደረገባቸው ጊዜያቶች አሉ? አንቺ ምን ተሰምቶሽ ነበር ያኔ? አሁን ለምሳሌ ፋሲካ ነው አደለ ዛሬ? ውጭ ቢሆን ምን ይሰማሻል? ጥሩ አይሰማንም። ያው ከልጆቻችን ጋር ያው
ባው ሙዚቃውን ከፍተና እንትን ይያለን አው እንትን ያው እንደሰታለን ግን ያው ቢከፋም ያው ልጆች ስላሉ ከልጆች ጋር ተሳልፋለ። ስራውን ሲሰራስ እንግዲህ አንቺ እንደሚስት እንዴት ነው የምትደግፊው? አንዳንዴ አርትና ሚስቶች የማይግባቡበት ሁኔታ አለ። አንቺ እንዴት ነው ያንን የምታሳልፊው? እኔ በደንብ ነው የምንግባባው። ያው እኛ ደግሞ ልጆቻችን ከቢያንስ አሁን ወደ 20 አመት ይሆነናል። ነገራችን ላይ ልጃችን 15 አመቱ ነው። ከዛ በፊት በጓደኝነት ምናምን 4 አመት ምናምን በቃ 20 አመት በለው። 20 አመት አብራችሁ? አዎ። እና ብዙ ነገር ነው ተግባብተን እንተመተለው። ስራም ሲኖር ያለውን ነገር እንደዚህ ነው እንደዚህ ነው ያለውን እንወያያለን። ምንም እንትን የለ ቅራኔ ምናምን የለ። በደንብ ነው ማገዘው። አንዳንዴ አብራችሁ ሆናችሁ እስቲ ሙዚቃ መጣልኝ ምናምን ብሎ ሊጽፍ ሄዶ ያቀም አናዶሽ ያረጋል። እሱ ደግሞ አፉ ስለማር እንግዲህ ያው የአርት ቤተሰብ እንደዚህ ነው። አንዳንድ ጊዜ ወደ አርቱ ያው ቢዝነሱም ሊሆን ይችላል ፍቅሩም አለ ወደዛ ይዘነበልና አንዳንድ የቤተሰባዊ ጉዳዮች የሚረሱባቸው ሁኔታዎች ሊመጡ ይችላሉ። ያንን አንቺ ተቋቁመሽዋል። እስቲ ግን 20 አመት ሙሉ እንዴት እንደኖራችሁ ንገሪ። በጣም ብዙ ረጅም አመት ነው። አው ናይት ሲሰራ አተኛም እንቅልፍ አንተም ያው ስራ በለው እንደዚህ አንስቶ ምናምን አይበላም። ጠብቄ አቅርቤ አጉርሾ ከዛ ያው እግዚአብሔር ደግሞ ያው ከዚህ ስራ እግዚአብሔር ደግሞ እንት ሲለን የተሻለ ነገር ሲሆን ደግሞ አሁን እግዚአብሔር ይመስገን ጥሩ እንትን አለ። ሲመጣም ያው ትንሽ ነጭናጫ ነው እኛ ደግሞ ስለምና ምንም አመሰግናለሁ ማማ። እንኳን አደረሰዎት። እስቲ መጀመሪያ ስሞትን ያስተዋውቁኝ። እንኳን አብሮ አደረሰ። ስሜ በለጡ መርጌ ይባላል። እሺ እትዬ በለጡ፣ እንግዲህ ዛሬ ፋሲካ ነው። ዛሬ ስለ አዩ እያወራን ነው። አዩ ድሬ ቤት ነው ያለ ነው። እንግዲህ እስቲ እርሶ እናት ኖትና ስለሱ ይንገሩን እስቲ፣ ስለ ልጅነት ጊዜው፣ ስለ ጸባዩ። ምንም አይልም፣ ጥሩ ነው። እንደ ልጅ ያው እንደ ማንኛውም ልጅ ተጫዋች ነው፣ ረባሽም ነው። ቢሆንም ግን ከትምህርት ቤትም ሲመጣ ማንጎራጎር ነው፣ ሲሄድም ማንጎራጎር ነው፣ ሲቀመጥም ያንጎራጉራል። ልጅም ሆኖ ያንጎራጉራል። የሚያንጎራጉረው ደግሞ የአለማየሁ እሸቴና የጥላሁን በብዛት የሚዘፍን የነበረ የሚያንጎራጉር የነበረው እና ሲል ያው መጨረሻ ወደ 11 እንደዚህ ሲደርስ ወደ ባንጋሎ ምናምን ስራ ጀመረ። እዛ እኔ ትምህርትን የሚሻል ዘፈን ይቅርብህ እያልኩ ነበር የምታገለው። ያው እግዚአብሔር ስራ ሆነና ወደዚህ አደላ ና በዚህ ስራ ነው ያለው። ወደዚህ ሙዚቃው ሲያደላ እርሶ እንዲማር ብዙ ጊዜ የተለመደው ነገር ምንድን ነው? ትምህርትን ብትማር ይሻላል የሚል የወላጆች ምክር አለ፣ ያው ለበጎ የሚነገር ማለት ነው። እርሶ ምን ይሉት ነበረ? ያኔ ሲወጣም ሲገባም ካንጎራጎረ አዝማሚያው ታውቋል ማለት ነው። እርሶ ምን ነበር የሚያስቡት ስለሱ? እኔ እዛን ጊዜ ትምህርት ጨርሶ የትምህርት ውጤቱን ይዞ በትምህርት ላይ እንዲያተኩር ነበር ሀሳቤ እና እሱ ግን ያው ትምህርቱን አቋረጠብኝ በ11 እና ወደ ትምህርት ወደ ዘፈኗ አደላ። እንግዲህ እንጀራው ከሆነ ተይው አለችኝ እህቱ እና ተውኩት። ከዛን ጊዜ በኋላ ስራውን እየሰራ መጣ ማለት ነው። ባንጋሎ የገባ ጊዜ በጣም ተቆጥተው ነበረ እንደሰማሁት። አዎ እየተደበቀኝ ነበር የሚሄደው እና ሽንት ቤታችን ወደ ዘራቅ ይላል። ሽንት ቤት ስንሄድ ድምጡን ሰማሁት። ስሰማ ቤት መጣውና አንቺ አልኳት እህቱን፣ ወይ ንጋት ወይ ኧረ ወንድምሽ ድምፅ ሰማሁት። የት ባንጋሎ? አንቺ ደግሞ አለሱ ድምጥ የለም እንዴ? ተመሳሳይ ሞልቷል አለችኝ። አይ እዛ እያመሸ ነው መሰለኝ የሚገባው እና እኔ እንጃ ይሄ ነገር አይመቸኝም፣ እንዲያቋርጥ እፈልጋለሁ፣ ትምህርቱን አጉል ይሆናል አልኳት። እንግዲህ እግዚአብሔር ያለው ነው እሱ አይደለም ብላ እሷ ዝም አለች። ያው አምሽቶ 3 ሰዓት ምናምን ይገባል። የት ሄደህ ነበር ስባል እዚህ ነበርኩ ይለኛል። ዘፍኝ የመጣው አይልም ነበር አይለኝም፣ ግን ተነቅቶበታል። አዎ በመስኮት ነበር እና እህትዮዋ ትደብቀዋለች፣ ይገባል።
ናኔ ደግሞ በቃ ያው እሷ ተሸፈነችው ምን እናገራለሁ ዝም ነው የምለው። አለማየሁ ሸቴና ጥላሁን ገሰሰን እንደሚያንጎራጉር ነግረውኛል። እርሶ ያደምጡ ነበረ ወይስ አባት ነው እነኚህ ዘፈኖችን የሚወደው? ኬት አመጣው? ማንም ዘፋኝ የለም በወገ በኔ ቤት። ግማሹ ነጋዴ ነው፣ ግማሹ ገበሬ ነው ቤት እና እኛ ዘፈን የሚዘፍን የለም። ራሱን ያዳበረው ማለት ነው። በራሱ ጥረት ነው። እስኪ አንዳንድ ብዙ ሰዎች ሲጠየቁ፣ በተለይ ድምፃውያን፣ ሌሎች አርቲስቶች ሲጠየቁ እናቴ ትከለክለኝ ነበር፣ አባቴ እንዲህ ይለኝ ነበረ የሚል ሀሳብ ያነሳሉ በብዛት። እርስዎ እንግዲህ ለቀቅ ነው ያደረጉት። አዎ፣ መታገል የለም። አንድ ሰው የራሱ ምርጫው ነው። እግዚአብሔር ተሰጠው እኮ ተሰጠዋለሁ። ያን ተሰጠውን ይዞ መዝለቅ አለበት። ያንን ትቶ ደግሞ ወደ ሌላ ብሄድ ነበረ የምታገለው። ስለዚህ ወደዚህ እንጀራው ሆኖ ከፈቀደለት እግዚአብሔር መከልከል አልችልም እና በዚህ ምክንያት ትቸዋለሁ። ያኔ እንዴት ነበረ በዓል የሚያከብሩት? አየነውም ልጅ ሆኖ እንደሚረብሽ ነግረውኛል። በዓል ላይ እንዴት ነበረ? ያው በደስታ ነው። እህቱም አለች እኔም አለው። ያለንን አሰርተን በደስታ እናከብራለን። ያው ልጅም ሆኖ ማንጎራጎር ስለሚወድ ዘፈን እንለዋለን ቤት ውስጥ። የበዓል ያዜም ነበረ አንዳንዴ ያው በሬዶ እና በሱ እንደሰታለን። ሌላ ምንም ቅር የሚል ነገር አልነበረ ነው። ሌላ የሚሉት ነገር አለ? የሚያስተላልፉት መልእክት እንግዲህ እግዚአብሔር መጨረሻውን አሳምሮ እናንተንም እግዚአብሔር ይስጥልኝ። እንግዲህ ከጎኑ እንድትሆኑ እኔም ማጸናቸዋለሁ ከእግዚአብሔር ጋር እና ሰላም ለሀገራችን፣ ሀገራችን ሰላም ይሁን። ሀገራችን ኢትዮጵያን በሰላም በደስታ አሸጋግሮልን ደግሞ ይችን አመት በዓል ለደስታ ያብቃል። አዶና ካል ፍቅር ማለት ቀንትሎት አለው በግማሹ ደስታና ዘንትሎት በደስታ ሐዘን በሳቅ ፈንታ ለቅሶ የድሮ ትዝታ በእንባ ተለውሶ ማሪም ብዬሻለው ኡማትያ አደዬ ሆዮይዴ የዲዳኮ ለመንሻለው። ቅድም እናታችንን እያናገርን ነበር። እሳቸው እንግዲህ የአርት ነገር ምናምን ቤተሰብ ውስጥ እኔ አላየውም ነው ያሉት። የሚያንጎራጉርም አልነበረም። ያችን ግጥሟን እስቲ እሷን እናውራት። አባቴ ሲሞት ነው የገጠመችው ይህን እና አባቴ ሲሞት ያው አባቴን አላቅም። እኔ የተወለድኩት የፋሲካ ዕለት ነው። የአመቱ ጊዮርጊስ ፋሲካም ነው። ፋሲካ ዕለት ነው የተወለድኩት። ልደት እያከበርን ነው። በቃ ሁለት ድርብ እኮ ነው። እና እሱ ከጓደኞቹ ጋር ከጦር ሜዳ መጥቶ ታሪኩ ታዲያ እንደ ራሴ አይደል የማወራው፣ እንደነገረችኝ እና እንደነገሩኝ ነው። መጥተው አዩኝ። ስላዩኝ ነው አየነው የተባልኩት። አየነው ነጋሽ እባላለሁ ማለት ነው። እባክሽ ጩልሌ አውሽኝ ክንፍሽን፣ እናክፋ ደርሼ ልመልስ እቃሽን። እረ ጥራኝ ደኑ ወይ በለኝ ግራሩ፣ ላንተም ይሻላል ብቻ ከማደሩ። በለው ሲል ነው የወንድ ልጅ ሞቱ፣ ሴትም ትዋጋለች ከረጋ መሬቱ። ፈሪና ተራራ ዘላለም ይኖራል፣ ጀግና ብርሌ ነው ቶሎ ይሰበራል። ጀግና ብርሌ ነው ቶሎ ይሰበራል። እና እንደዚህ ብላ ለባሏ የተቀኘች የሰፋች እናት ነው ያለችኝ። ጉዳዩ ሚስጥሩ ብዙ ነው። ከወላጅ ጋር በተያያዘ ምንም እንትን ድርድር የለኝም ትላለህ፣ ብዙ ጊዜ ይሰማል። በእናትና ምን ላይ ነው አዩ? ድሬ በቤተሰቦቹ አትምጡበት ፊት እናቴ ጋር እያሉ ነው። አሁን ደግሞ በትዳር ላይ ኮኜ ደግሞ ያው በቤተሰቦቹ ይጠቃልላል ማለት ነው። ቃሉም እንደዛ ነው። በሀገርና በሚስት ቀል የለም። በዛ ላይ ልዩ የሚያደርገው እኔ አስተዳደጌን ስለማወቅ ነው። እንዴት እንዳሳደጉኝ ስለማቅ አንተ እንደዚህ ዝናብ እየዘነበ
ዳቦ ተሸክማ መጣ። ሰዓቱ አለፈብኝና እህቴን ሸውጄ ወጣሁ። ቆየች እናቴ። እናቴ ስለማትለቀኝ እሷ በዝናብ በታሰረ እጇ ወድቃለች። እንደዚህ ዝናቡ ከላይ ይወርዳል፣ ተሸክማለች። ማን ነው የሚያገላበት? ዝናቡን አትነክሰው፣ አፈሩን አትነክሰው። እንዴት እንደምጮም አላቅምና እንደዚህ ሆና ያሳደገችን። ከጓደኞቼ እንዳታንስ፣ አባቴ ወታደር ነው፣ ግን ኩራት ይሰማኛል። እኔም ወታደር ነኝ በሙያዬም ቢሆን እና እንደዛ ለፍታ አሳድጋ እህቴም አልመጣችም አሁን በስራ ጉዳይ እና እህትም እናትም ሆና ነው ያሳደገችኝ። ከእሷ ቀጥሎ እሷ ነች እና እንዴት ትደራደራለህ? ምንስ ፈርድሜ በልተው ነው ያሳደጉኝ። በዛ ላይ እኔ በበሽታ አባቴ ሞቶ በበሽታ 7 ዓመት ጡት የጠባው ብቸኛ ሰው ነኝ። የደረቀ ጡቷን ልጥጥ እያረኩ ነው ያደግኩት እና ማጀት ገበታሽ ምላ የስተሽ ጤና የስተሽ ጤና ማማ ክፉን ያረቀልሽ ሰላም ሆኚ ደና ማየ ሆኚ ደና እናት ማመዬ ውለታሽ ብዙ ነው ብዙ ነው። አንቺን ያቆየልኝ እድሜሽን ያርዝመው ማየ ያርዝመው። ከልብ ስስት ካንጀቷን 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 ድካም አይበግረው ጉልበቷን ጉልበቷን ጉልበቷ ሁሌም ትኖራለች ለልጇ ስትጓጓ በሰላም በጤና ቁሚ እናት ደጓ። ሁሌም ትኖራለች ለልጇ ስትጓጓ በሰላም በጤና ቁሚ እናት ደጓ። 9 ነው አኖረኝ አለማጸኗ እሽሩሩ ልጄ ከቅፏ ከጎኗ። ሲቃ የሞላው ስለሆነ ቃላትም የለም። ብዙ ዘፈኖች ነው ስለ እናት ያለኝ፣ ግን እቺ በቅርቡ ስለምትወጣም ነው እቺን የሰራሁት እና እማዬ ኧረ ሰማቸው ብቻ አይደለም። እኔ እንደ ፍላጎቴ ፈጣሪ እንደሰጠኝን ጥበብ፣ ጸጋ፣ እውቀት፣ ኃይል፣ ጉልበት ገና ቀሚሷን ከፍ አድርጌ ጉልበቷን እየሳምኩ እያጠብኳት እያበላኋት አዲስ እናት ነው ማረጋት። እናቴ ገና ነች፣ በጣም ገና ነች። የሚገርመ ነገር በ21 በ22 ዓመቷ 3 ነን አልማ ዩኒቨርሲቲ አለ ዶክተር አለማየሁ መሀል ላይ አበባየሁ አለች። እኔ 3ኛ ደግሞ አየነው አለሁ እና ሶስታችንን ስትወልድ 22 ዓመቷ ነው እናቴ። የልጅነት ሚስቴ፣ ችግሬ ተካፋይ፣ ሁልጊዜ ማረሳሽ እስከ ዕለተ ሞቴ ዘፍንላታሉ። ብዙ አያልቅም፣ ፍቅር ያልቃል። እኔ 3 ልጆች አሉኝ፣ ወንድ 3ቱም ወንድ ናቸው። ያው በኩረ ጽዮን እየመጣ ነው። በኩሬ ልዑል አየነው ይባላል። እንግዲህ እኔን ጨዋ ያደረገኝ ስድብ ያስቻለኝ ልጄ እሱ ነው። ጨዋ ያደረገኝ እንግዲህ እሱ ልዑል አየነው። እሱ ሁለተኛው ልጄ ነው። መንበረ ማርያም ሀብትሼ ነው እሱ ያወጣለት ሀብታሙ ብሎ ነው። አይዶል ያሸነፍ ሁለት ነው እሱ ጠዋት ተወለደ፣ እኔ ከሰዓት አሸነፍኩ ማለት ነው። ለዛ ስም ያወጣለት እሱ ነው። ሶስተኛዋ ደግሞ አለች ቀውጢ። እንዲያውም እሱን ድሬዳዋን ብለው እንደ ስሙን ቀይረን ዘማርያም ይባላል እሱ። አንድ ድሬዳዋ ነው፣ እንደ ድሬዳዋ ፍቅርም ነው፣ ክውክውም ነው፣ ሁሉም ነገር ነው። ፈጣን ሚግ ነው፣ በቃ ሚግ። ያው ሚግ ደግሞ የባቡር ተጫዋቾች ስለተኛ ነው። አቅፌ በኋላ ላይ እናነሳዋለን፣ አያይዘን የምናነሳቸው። ቅድም አንተ ዝንባሌህን እናታችን እየተናገሩ ነበር። አሁን 3 ልጆች አሉ። አንደኛው እንኳን ትንሽ ልጅ ነው። ምናልባት ሁለቱ ያ አዝማሚ ያላችኋሉ ወደ አርት። ይሄኛው አርትም ነው ጎበዝ ተማሪም ነው። ማለት አርት ማለት በስዕል ላይ ነው እሱ። በ4 ዓመቱ ስዕሉን አሁን ማውጣት አይቻልም እንጂ ድንግል ማርያም ከነ ልጇ
ምንም ስህተት ሳይኖር የሳለ ነው በአራት አመቱ ነው። ከዛ በአምስት አመቱ እኔን ሲስለኝ እንደ ፕሮፌሽን ጥግ ላይ ደረሱ ሰዓሊዎች አሉ አይደለም። ታታይ እስቲ ትንሽ ዞር ዞር ትንሽ መለስ ምናምን ሲለኝ እንዴ በስመ አብ ወመንፈስ ቅዱስ ነው ያልኩት። እሱ ነው የእውነት ነው። እሷም ትገርማለች፣ እኔም እንገርምበታለን። ደሙ አለ። ሶስተኛዋ ግን አሁን የማርያም ስለተኛች ነው። እሷ ሙዚቀኛ የሚሆን ይመስለኛል። እናቱ ግን አትፈቅድም። እሷ የቤተ ክርስቲያን ልጅ ነው ልታደርገው የፈለገችው። ባለው ነው ፈጣሪ ባለው ነው። እንኳን አደረሰ ብያለሁ። እስኪ እንተዋወቅ። እንኳን አብሮ አደረሰን። መንክር አስጨናቂ እባላለሁ። ይሄ ስም ዝነኛ ስም እኮ ነው አይደለ? በብረታ ብረት ምናምን በብረት እና በአልሙኒየም ስራ። እሺ፣ አመሰግናለሁ ስላገኘው ደስ ብሎኛል። ስላዩ ምን ታስባለህ? ስለ ስራዎቹ የሚሰማህ ምንድን ነው? አዩ ማለት ያው የልጅነት አንድ ቤት ውስጥ ነው ያደግ ነው። እንደዚህ የወታደር ቤት ታውቅ እንደሆነ የወታደር ቤተሰብ ልጆች ነን። በአንድ በር ገብተ አራት ክፍል አለው እና ከአራቱ ሁለቱ ውስጥ ነው እኛ የኖር ነው እና በእንደዛ አይነት ሁኔታ ነው ሳንለያይ ያደግ ነው እና አዩ ማለት ከልጅነታችን ጀምሮ ጠንካራ ልጅ ነው። እኛ ወደ ኳስ ወደ ሌላ ነገር ሩጫ ስንሄድ እሱ ወደ ራሱ ዝንባሌ ነው የሚሄደው። ከዛ በኋላ ካደግን በኋላ ደግሞ ወጣ ያለ ነው። እኛ ወደ ብረት ስራ ነው፣ እኔ ወደ ብረት ስራ ሳዘነብል እሱ ደግሞ ወደ አርቱ ነው የገባው። እና አንድ ጊዜ እንደዚህ ተጠርቼ ባንጋሎ የሚባል ቦታ እኔ እንደዛ ጠርተውኝ ኤው አሉኝ። ይኸውልህ የሰፈሪ ልጅ አብሮ አደግ ኤው ብለውኝ ሲሄድ እኔ ደነገጥኩ። አዎ ደነገጥኩ። አዩ አዎ። እና የሚያወጣው ድምፅ በዛ ጊዜ የማናውቀው ድምፅ በዛ መድረክ ላይ ሲወጣ ሲያው በጣም ነው የደነገጥኩ። እና ከአለቃዬ ጋር ነበር የገባሁት። የብረት ስራ አለቃ የሚያስተምረኝ አለቃዬ ነበርና ምን ላድርግልህ አለኝ። 100 ብር ስጠኛ። 100 ብሩን ይዤ እጄ ስሸልመው አቅፎ እንደ ሳመኝ እዛ ተያይዘን ነው የተላቀስ ነው። እና ያንን እና አረሰውም ያንን ነገር። እና ይሄ ነው ተመልካቾቻችን፣ በድጋሚ እንኳን ለበዓለ ትንሳኤው በሰላም አደረሳችሁ። ይህ የድሬዳዋ አስተዳደር ብዙሃን መገናኛ ድርጅት የድሬዳዋ ቴሌቪዥን ነው። ልዩ የበዓል ፕሮግራማችን ነው እየተከታተላችሁ የምትገኙት። ዛሬ የበዓል ፕሮግራማችንን ድምፃዊ አየነው ነጋሽ ወይም በስራ ስሙ አዩ ድሬ ቤት ነው የምንገኘው። ስለ ስራዎቹና ስለ ቤተሰቦቹ እያነጋገር ነው። ቆንጆ በዓልም እያሳለፍን ነው የምንገኘው። ከተለያዩ ሰዎች ጋር ቆይታ አድርገናል። አሁን ደግሞ የስራ ባልደረቦቹ ስለ አዩ ምን ይናገራሉ የሚለውን ነገር የምንመለከት ነው የሚሆነው። ከመሸጋገሪያ በኋላ በድጋሚ እንገናኛለን። በድጋሚ መልካም በዓል እንዲሆንላችሁ እመኛለሁ። ስለ አዩ የምትነግረን ድምፃዊ ትደግ ወንድሙ ናት። ትደግ እንግዲህ ያው ከካሜራችን ላይ ጠፍቶ አታውቅም። እሷም እንዳዩ ድምፃዊ ናት። ቆንጆ ስራዎችን እየሰራች ነው የምትገኘው። በዛውም እያስተዋወቅኩልሽ ነው። እሺ፣ በመጀመሪያ እንኳን አደረሰሽ ስትዴ። መልካም። እስቲ ስላዩ ንገሪን እስቲ። በጣም ይረብሻል አለ ስራ ላይ። እንኳን አብሮ አደረሰ። አዩ እንግዲህ ከአስር አመት በላይ ጓደኛዬ ነው። በጣም ብዙ ነገር አብረን አሳልፈናል። ጸብና ፍቅር ሌንም እንጣለው በነገራችን ላይ በወር ውስጥ ሁለቴ ምናምን ካልተጣላን ብዙ አልተጣላንም። ሁሌንም እንጣላው እና ማለት የሚቆጨኝ ልጅ ነው አዩ። ሲጀመር እዚህ ጋር ለም ላየው የምፈልገው እኔ እሱ ላየው የምፈልግበት ቦታ በጣም ገና ጫፉ ላይ አልደረሰም እና ከድምፁም ባሻገር ዜማ፣ ግጥም ይሰራል፣ ብዙ ነገሮች ይሰራል እና እዚህ ጋር አልነበረም የሱ ቦታ ብዬ ማስበው። ድሬዳዋ ላይ እንዳጠቃላይ ብዙ የሚሰሩ ልጆች አሉ፣ ግን ምንም ነገር መስራት ሳይችሉ ሄደው ትልቅ ደረጃ የደረሱ አሉ። እንደ ቻንስም ሆኖ እንደ መንገዶች በመመቻቸታቸው የተነሳም ማለት ነው እና አዩ ከዛ አንጻር ብዙም የምጠብቀው ደረጃ ላይ ስላልደረሰ እኔ እርካታ የለኝም። በዚህ ገና ነው እሱ፣ ወደፊት ብዙ ነገር ነው የምጠብቀው ከሱ እና ሁሌ ስለ እናት ሲያወራ ግን ዛሬ ተቆጣጠር ሊሆን እንጂ ራሴን እንባ ይመጣል። ሲዘፍንም ሆነ ስለ እናት ሲያወራ ማለት ነው። እናትነትን በተለይ አንተ ከወለድክ በኋላ ልክ እንደምታየው ማለት ነው
እና ያ ነገር ነው የሚሰማኝ። አጠቃላይ የድምጹ በጣም አድናቂ ነኝ፣ በጣም ጓደኛዬ ነው፣ የብዙ አመት ጓደኛዬ ነው አሉ። እሺ፣ ስለ ስራዎቹ ምን ታስቢያለሽ? ስለ እንቅስቃሴዎቹ ይሄ ነው ይሄንን ቢያደርግ ምና የምትያቸው ነገሮች አሉ? ብዙ ጥረት ያደርጋል፣ እውነት ለመናገር በጣም ጥረት ያደርጋል። ከዚህ ሀገር ውጭም በብዛት ሄዶ ደፍሮ ሰርቶ የሚመጣው እሱ ነው አብዛኛውን ጊዜ እንደማየው ማለት ነው። እና አንዳንዴ ያው ቤተሰብም ሲኖር እዚህ ጋር የሚቆጣጠርህ ነገር አለ፣ ወጣ ለማለቱ ያ ነገር የያዘ ይመስለኛል። ግን እንደ ድሬዳዋ ደግሞ ትልቅ ደረጃ መድረስ የሚችል ልጅ ነው። ድጋፍ ቢያገኝ ብዙ ነገሮች አሉ፣ ብዙ ችሎታ፣ ብዙ እውቀት አለው ከድምፁም ባሻገር ማለት ነው። እና እዩ እዚህ አይደለም ደረጃው። በጋራ የሰራችኋቸው ስራዎች አሉ ወይስ በቀድ የያዛችኋቸው? ያው አንቺም በብዙ ቋንቋ ይሰራለሽ፣ ያው አማርኛ፣ ኦሮምኛ፣ ሶማሊኛ፣ እሱም በዛ ደረጃ ይሰራል። ምናልባት አብራችኋቸው የሰራችኋቸው ስራዎች ካሉ ግጥምና ዜማዎች ማቀበሎች ከሆነ አንቺ ወደ እሱ አሻግረሽም ከሆነ እስቲ እሱ ንገር። አጋጣሚ ሆኖ እኔ እና እዩ ልንሰራ ስንል ተቀጣጥረን ምናምን ነገር የሆነ ነገር ይፈጠራል፣ ወይ እሱ ሌላ ሀገር ይሄዳል ወይ የሆነ ስራ ይኖርና ከአንድም ሁለት ሶስት ስራ አብረን አጥንተን ትሬሊንግ አድርገን ተቀርጸን ምናምን ነገር ከሌላ ሰዎች ጋር የሰራኋቸው አሉ፣ ሁለት ስራዎች፣ ሶስት ስራዎች። እና አሁንም አቀዳለሁ እንግዲህ ነገሮች ከተመቻቹ እንሰራለን። አዎ፣ ስቱዲዮ ደግሞ አንተ ባልከው ጊዜ አይደለም ነገሮች የሚመቻቹት፣ አቀናባሪው በተመቸው ሰዓት ስለሆነ የዛን ሰዓት እሱ ሲመቸው እሱ አይመቸው ይሆናል ወይ የለም ይሆናል። ስራው ቶሎ መድረስ ካለበት ደግሞ እኔ ቀጥታ ከሌላ ሰው ጋር ገባለሁ ማለት ነው። ስለዚህ ወደፊት አብራችሁ ለመስራት? አዎ አለ፣ የተጻፈ ግጥምና ዜማ አለ ሲጀምር የተዘጋጀ ማለት ነው። አለ እና አልቋል? አልቋል። ስለ ድሬዳዋ ራሱ ልንሰራ ያሰብነው። አይ አሁንማ ያልወጣ ነው። አዩ ብዙ ገጠመኝ አለ ከተረጋ እያለ ነው። እስቲ እንስጠውና እሷ እንዳለችው እንዲያውም እሷ እኮ አባብለዋለች። የሚገርመው ነገር አሁን እንዳለችው ሌላ ስራ በመኖር ወይም ሌላ ሀገር በመሄድ ብቻ አይደለም። ምን አይነት ክፉ ነገር እንዳለ አላውቅም። ከእሷ ጋር ትልቅ ስራ ባሰብን ቁጥር እንጣላለን። እኔ ከሚስቴ ጋር አልጣላም ከእሷ ጋር እንደምጣለው በወር ሁለቴ ምናምን ያለችው እኮ እንዴ፣ በቃ ሰማኝ ነገር እንዳለና እንደሌለ ማቀው ትዲ ሰዓት ስንት ሰዓት ነው ስላት፣ ጳጉሜ ነው መሰለኝ። ጳጉሜ ሰዓት ሆነ። እሺ፣ ከዛ ከአራፍ የፊት ለፊት ምናን የለም ደስ የሚለኝ እንዴት ተናውቅራኝ ምናን ገብታ ልክ ሙዚቃ ይመታላታል አለ። ምንድን ነው ያልሽኝ ምናምን ምናምን ስላት፣ ያው ክለብ ላይ ስፒል ያለው ጫማ ነው የሚደረገው ረዥም በዚህ ቁመታ ላይ ያንን አደርጋለህ እናቴ። ሯጭ እንደዚህ አይነት ሩጫ አይሮጥም ማለት ይቻላል። አንድ እግር ወደ ኋላ፣ አንድ እግር ወደፊት። ከዛ ኦርጋኒስቱን ነው የምጠራው፣ ብርሃን ብርሃን ምናምን ስትል፣ እኔ ኳ ከፊት ለፊቷ አቤት እላታለሁ። ምንም እጅ ሰጥታለች፣ እዛ እጅ ላንሳሽ እላታለሁ። ብርሃን በዛ ሁሉ ሙዚቃ ውስጥ ሊሰማሽ እላታለሁ፣ ሊሰማሽ እና የዛ ሰዓት ግን አነሳታለሁ። የሚገርመው ነገር አነሳ። በጣም የምወዳት ሚስጥረኛዬ፣ ጓደኛዬ፣ እህቴ ምን ልበል ብዙ ነገር ማሳለፍባት ያሳለፍኩባት እህቴ ነች። ውዷ ክብርቷ ሚስቴ አቦ ትዳ ያስቸገረች እኔ አያገባኝም፣ እኔ አያገባኝም አነካክተኝ ነገ ልትታረቁ ምናምን ትለኛለች። እና አሁኑ ራሱ እዚህ ፕሮግራም ላይ ያስታወሰችኝ እሷ ነች። ትዴን ጠርታታል አለችኝ። ብርሃንስ ምናን አለችኝ። ከእነሱ ውጭ ጓደኛም የለኝም። ከብዙ ሰዎች ጋር አብሬ እሰራለሁ እንጂ ጓደኛ የለኝም፣ አላውቅም ጓደኛ። የሚያስለቅሰኝ ራፍ የሆነ ድምፅ ነው ያላት። በተለይ አስቴር አወቀ ሰበቡ፣ ኧረ እንዲያው ሰበቡ የሚሉትን አልበሞች የሰራችበት ወይም በብዙ መድረክ የመድረክ ስራ ድምጾቿ የእሷን ነው። እና ገዳይ እንዴት ብዬ ልግለጠው፣ ሾክ ያደርገኛል እና በሞባይል ሪካርድ አድርገዋለሁ እና ቤት ይኸው እንደ ምስክር በእነዚህ ስፒከሮች ነው። ኧረ እባክህ ቀይርልን እስካልተባለ አይገርምም። ግን ለምንድን ነው ቆይ ታዲያ ምናምን እላለሁኝ። እና እሷ እንደምትቆጨው የእኔም ልክ የሌለው ቁጭት አለ። ሚስትን የት እንዳገኛት እንዴት እንዳገኛት አጠር አድርገህ ትነግረኝና ከዛ ወደ መደምደሚያችን እናመራለን። አመሰግናለሁ የምትላቸው እንኳን እርሳችሁ የምትላቸው ሰዎች ካሉ ወደዛ በኋላ ላይ እናልፋለን። የት እንዳገኛት ነው ያልከኝ?
አረ ተገኘች ነው ነኝ ሳንች አገኘች እንዴ ሚስቴ የሚገርመው ነገር እኔ ካምፕ ልጅ ነኝና ታክሲ የምትሳፈረው እናቷ እናቴ ጓደኛ ነች አብረው ኤልፎራ ቻንዲስ ነው የሚሰሩት ገና አላቃትም እሷን ካወኳት በኋላ ለመጥበስ ዳር ዳር ካልኩ በኋላ እንዴ ማይወራም እንጂ አለችኝ እና ልጄን ሰጣለሁ ናለችኝ አራሷ ለምሳሌ ማሩ እናቷ ሞታለች እና እንዳለ ከዛ አክስቷ ሞታ እዚህ ቤት ለለክሶስ መጣ ሁሌም ማያት ከሶስት እሷ ጋርነኝ አራት ልጆች አሉ ማዛሽ ፍጹም ሊናና እነሱን ከሷ ጋር እንዳያቸው አልፈልግም በጣም ነው ወዳቸው ግን እሷን ስለመወዳት እነሱ ማገለል አለባቸው ስለኔ እንዳት የኔ እንዳላረገ ያርጉብኛል በሚል ከዛ አንዷ ጓደኛዋ ግን ኢንስፔክተር ነች አሁን ማዛሽ ትባላለች አማራጭ ሳጣ በሷን መላክ እዚህ ቤት አመጣሉ አጎት አላት ታላቅ ወንድም አላት ወንድሜ ኩርኩም ጓሲል እስካሁን የሚሰማኝ ድምጽ እሷን እየኮረኮመ እኔ ነኝ ላኪው እኔ ነኝ እየፈራጅ ልጅቷ አምቢ እንዳትለኝ እኔ የምፈራለሁ ደግሞ ጉልቤም ነኝ ረባሽም ነኝ ምናምን ቶ ደግሞ የኔ የረባሽነት ጊዜ ሰፈር አይደለም አገር እሱ ነኝ እኮ ይሄ ሁሉ ነገር ስለዚህ ባጭሩ እኛ ሰፈር ታክሲም ለመሳፈር አስፓልት ዳር አያት አለው ከጓደኞቹ ሁሉ ደምቃ የምትታየኝ እኔን አገባችኝ ተጠባበስን ፈቅዶ ለጠበሳ ለመስማማት ሁለት ዓመት ፈጅቷል ታይታኒክ ሰዓት መጥቶ ውድ ነው 20 ብር ነው የሚሸጠው ውድ ነው የሚሸጠው እሱን ደሷ እኔም ፐርሰናል መስጠት አልችልም ፍቅር 7 እኔ ባዶ ነበር እኔ ዛኔ 7 ለባዶ የተመረው ነበር ከዛ ወንድሜ በመንገድ ላይ ሲሄድ ወንድ መንገድ የሚለቅልኝ ልጅ በፍቅር እንዲህ የተርበተበትኩል ስፈልግ አንድ ማርሻ ያላት ሞተር አለች በሞተር መጥቼ ልክ እሷ ብቅ ስትል ከዚህ እወድቃለሁ እጥፍ ስለ እወድቃለሁ ምንም አይደለም መጋጥ ምናምን ምንም አይደለም አረግፌ ሞተር ለወጥቼ ከዛ ማግኘት ያለብኝ በምን መልኩ መሆን አለበት ጓደኛዋ ጋር 20 ብር ሰዓት ገዝቼ ነው መልካም አዩ ዛሬ ልደትህ ነው ሁለት ነገር ነው ትባለው እንኳን ለትንሳኤ በዓል በሰላም አደረሰ ከነ ቤተሰቦች ከነ ዘመድ አዝማዶች እንኳንም ተወለድክ እንግዲህ ልደትን በማስመልከት ኬክን ቆርሳለን አብረን ሃፒ በርዝዴ በዛውም እንኳን አደረሰ ነው በዛውም ሃፒ በርዝዴ ነው እግዚአብሔር ይስጥልን እግዚአብሔር ያክብርልን ከአመቱ ከወሩ በሰላም ያደርሰልን ከርሙ ለአመቱ ያደርሰን አይለየን አይገነጣጥልን ደግሞ የመለጠው ለዛሬ አመት ከዚህ የበለጠ ደግሞ ደርሰን እንድናከብር ያብቃል እናንተም እድሜና ጤና ይስጥልን እግዚአብሔር ያክብርልን እናቴን በጣም አመሰግናለሁ የጎደለውን ደግሞ ያው እግዚአብሔር ይሙላበት የልቧን ሀሳብ በጣም ቀን እናት ነች እና አውደ አመት ይስጥልን እናንተንም እኔም ብላችሁ የኔን ልደቴንም ፋሲካንም ለማክበር ስለመጣችሁ በባሉ ስም በጓደኞች ስም ከልብ አመሰግናለሁ እግዚአብሔር ያክብርልኝ እንኳን አደረሰን እንኳን አደረሰን እምዬም ተነሺ በይ ተጫወቺ ምስትዬም ተነሺ በይ ተጫወቺ ጓደቼም ተነሱ በሉ ተጫወቱ እንኳን አደረሰን እምዬ ይምበዙ ይምበዛበዙ እምዬ እምዬ ይምበዙ ይምበዛበዙ እንኳን አደረሰን እንኳን አደረሰን እንኳን አደረሰን እንኳን አደረሰን እምዬም ተነሺ እምዬም ተነሺ ወንድሜም ተነሳ ሁላችንም እየ ወደላይ ወደላይ ብድግ ብድግ እንበል በዚሁ ባውደ አመቱ በጌታ ትንሳኤ በሉ ተጫወቱ እንኳን አደረሰን አብራ ደረሰን እንኳን አደረሰን እንኳን አደረሰን በድጋሚ እንኳን ለትንሳኤ በዓል በሰላም አደረሳችሁ ብለናል ከድምጻይ አዩ ድሬ ቤት ያደረግነው ቆይታ ይሄንን ይመስላል ፕሮግራሙን በማዘጋጀትና ወደ እናንተ ማድረስ አሳሉ አበራ አብራያችሁ ቆይቻለሁ ካሜራውን ደግሞ ዘውጋውላቸውና ሰላም ሰይፉ አብረውን ነበሩ
ህይወት ካሳውን ደግሞ ፕሮግራሙን ዳይሬክት በማድረግ አብራን ቆይታለች። መልካም በዓል። እንኳን አደረሰ፣ እንኳን አደረሰ፣ እንኳን አደረሰ፣ አብሮ አደረሰ፣ እንኳን አደረሰ፣ አብሮ አደረሰ፣ እንኳን አደረሰ፣ አብሮ አደረሰ። ወንድም ደብተረሰ እንደም ታነሺ ቋጥችን ታነሱ ባውዳመቱ ባለ በጌታ ተሰ እንኳን አደረሰ እንኳን አደረሰ እንኳን አደረሰ ከቁጥር ሳያጎል አንዴ ተሰባስበን ማዕዱ ተባርኮ